ዳዲን ይህንን ቪዲዮ ያዘጋጀሁት ባለፈው በለቀቁት ማጂክ ላይ አስተያየት ስለሰጣችሁ ልጆች ነው። አስተያየቱ ቪዲዮ በግልጽ ስለማይታይ ከእንደገና ብትሰራው የሚል አስተያየት ነበር። ቀረፃ ላይ የነበሩ ችግሮች አሉ። የነበሩ ችግሮች የካሜራ እንቅስቃሴ ነበር። ካሜራው ትንሽ ሼክ ያደረገ ነበር፣ ዲፈረንስ አለ ምክንያቱም ትንሽ ችግር ነበር። ሁለተኛው ደግሞ ቀረፃ ውስጥ ላይ ስለነበረው የላይት ዲፈረንስ ነው። በመስኮቶቹ እንደምታዩት ላይት ጀው ነበር። ያ ላይት ለቪዲዮ ትንሽ ኢፌክት ፈጥሯል። እነዚህ ችግሮች ቪዲዮ በግልጽ እንዳታይ አድርጎታል። ዛሬ እዚህ ስቱዲዮ ውስጥ ከእንደገና ያንን ማጂክ አሳያችኋለሁ ማለት ነው። ከዛ በፊት ግን አንድ ነገር ላሳያችሁ። ይህን ጨጓራ ላለባቸው ሰዎች መፍትሄ የሚሆን ይመስለኛል። ለእኔ ይስጣል ማጂክ። የመጀመሪያ የምናደርገው ክብሪት አለ እዚህ ጋር የምታዩት ክብሪት ነው። ሰው እንጀምር። እሺ ይህን ማጂክ ላሳያችሁ። ባለፈው የነበረው ልገምላችሁ የምታዩት የባለፈው ታወ ነው። እንደገና እንሰራት ነው። ምንትለው ደስት ይሄ ስፕሬዘራች ጨት ነው። ለዛ ነው ሳ ሚኖረው ተከታተሉ። ፎክሳ ማን ነው ልጅ ጥሩ ነው። እሺ አሚ እኔ ነበር ቪዲዮ ተጠራሽ። ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ እና ኮሜንት አድርጉልን። ታሪክ ያለው ቢፈጠር ነው ታሪክ ያለው አድሬስ አለ ወስኩ መስማራት ልጽፍ ይደርሰናል። በተለያዩ አካባቢዎች የዋሉ መስራቶች ሊገጥመስላሚችል አስተያየቶችን በዝግ አስቀምጡ። ደስ ይለናል ስለተመለከታችሁ እናመሰግናለን። መልካም